ያሰ ዮሐንስ አንደኛ ዘመነ መንግስት ምዕራፍ 34 ያሰ ዮሐንስ ሥርዓተ ንግስና ያወጡት ደንብ። በታሪከ ነገስቱ እንደምናነበው ብላቴንጌታ መልካ ክርስቶስ ሀገር እንዳይታወቅ ያሰ ፋሲል ሞት እንዲሰወር አድርጎ የነጋሲ ዘሮችን ካሳሰረ በኋላ ጻፈ ትእዛዙን አቃቤ ሰዓቱን ሊቀ መምህራኑን ጽግራ ማሰሪውን ኤስ አጼውን አዛዦቹን ሰበሰበና አቤቱን ዮሐንስ ቢነግሱ ይሻላል ሲል ምክር አቀረበላቸው። እነሱም በነገሩ ከተስማሙበት በኋላ ጽራግ ማሰሬው እንደ ደንቡ እግዚኦ በኃይልከ ይትፈሳ ንጉሥ የሚለውን የዳዊት መዝሙር እየደገመ አክሊሉ ለአቤቱን ዮሐንስ ደፋላቸው። ከዚያ በኋላ ወደ ውጭ ወጥተው እንደ ዘመኑ ልማድ ንጉሳችን አጼ ፋሲለደስ አርፈዋል፣ ልጃቸው አቤቱን ዮሐንስን አንግሰናል፣ የሞትንም እኛ ያለንም እኛ ጠላታችን ይዘን ወዳጃችን ደስ ይበለው ብለው በነጋሪት አዋጅ አናገሩ። ከዚህ በኋላ ስለ ሟሹ ንጉሥ ሐዘን፣ ስለ ነጋሲውም ክብረ በዓል በገሃድ ተደረገ። በታላቅ ሐዘንና ለቅሶ የአጼ ፋሲልም ሬሳ አዘዞ ደብረ ሊባኖስ ነው አቡነ ተክለ ሃይማኖት ቤተ ክርስቲያን መጥቶ በአባቶቻቸው መቃብር አጠገብ ተቀበሩ። ከዚህ በኋላ አጼ ዮሐንስ ስመ መንግስታቸውን አእላፍ ሰገድ አሰኝተው የአባታቸውን መንግስት ይዘው ስራቸውን ማካሄድ ጀመሩ። እንደጀመሩም ለብላቴን ጌታ መልካ ክርስቶስ ርዕሰ መኳንንት አሰኝተው ሙሉ የእንደራሴነት ለራስ ወህኒ ወልደ ጊዮርጊስ የራስ ማሰሪያነት ሹመት ሰጡ። ቀጥሎም የነጋሴዎቹ ልጆች ብቻ በወህኒ አምባ ሲታሰሩ ለቀረው እስረኛ ሁሉ ሙሉ የምህረት አዋጅ አደረጉ። ወደ ጎጃም በሄዱ ጊዜ ለጎጃም ካህን የሲሶውን መሬት የጦም ቆሎ ሰጥቻለሁ አሉ። በተመለሱም ጊዜ የክርስቲያን የእስላም የፈላሻ ሰፈር የተለየ ይሁን፣ ወንድና ወንዱንም ሴትና ሴቱንም አይገናኝ፣ ሁሉም ለየብቻ መንደሩን እየሰራ ይቀመጥ፣ ፈረንጅም ሆነ የእኛን ሃይማኖት ተቀብዬ በክርስትና ተጠምቄ ይቀመጣለሁ የሚለው ይቀመጥ፣ ያልፈለገ ወደ አገሩ ይመለስ ሲሉ ይህን የመሳሰለውንና የጋብቻ ነገር ሁሉ መስከረም 27 ቀን በጉባኤ ሊቃውንቱና መኳንንቱ ባሉበት ተመክሮ ሕጉ በአዋጅ እንዲወጣ አደረጉ። በጉባኤውም የነበሩ ጳጳሱ ክርስቶስ ደወሉ ይባላሉ። ብትወደድ ብትወደድ ነው መልክአ ክርስቶስ፣ ብላቴን ጌታ ገብረ ልዑል፣ የሰሜን አጋፋሪ አስራት፣ ግራዝማች ሚካኤል፣ ቀኛዝማች ሐዋርያ፣ ሊቀ ጉባኤ መምህር ዘደብረ ሊባኖስ አባ ሕርያቆስ፣ አቃቤ ሰዓት አባዲር ኤስ አጼ አሰረ ክርስቶስ፣ ጸሐፌ ትእዛዝ ወልደ ሃይማኖት፣ ሊቀ ምእምራን ዘጊዮርጊስ ማሞ የሚባሉት ናቸው። ጽራግ ማሰሬ ቆስጠንጢኖስ በኋላ የተሾሙ ናቸው። እነዚህ ባሉበት የላይኛው ሥርዓትና ሕግ ከተፈጸመ በኋላ በአዋጅ ተነገረ። ከዚህ ቀደም ወደ አገራቸው ሳይሄዱ በያለበት የነበሩት የውጭ አገር ሰዎች ይገድሉናል ብለው ፈርተው በአሬንጎ ይቀመጡ ነበር። በዚያም ሳሉ ሊይዙን የመጡ እንደሆነ ሳንዋጋ እጃችንን አንሰጥም ብለዋል የሚል ወሬ በቤተ መንግስቱ ተሰምቶ ነበር። ስለዚህ ከመኳንንቱ መካከል ፈሊጥና ንግግር አዋቂ ግራዝማች ሚካኤል ነው ተብሎ ተመርጦ ፈረንጆቹ ወዳሉበት ሄዶ የንጉሱን ትእዛዝ እንዲነግራቸው ታዘዘ። እርሱም ከጎንደር ወደ አሪንጎ ሄዶ ከፈረንጆቹ ጋር በሰላም ተገናኝቶ በቆላ ወይም በደጋ በፈቀዳችሁት በኩል በሰላም ወደ ሀገራችሁ እንድትመለሱ ንጉሱ አዘዋቸዋል ሲል አስረዳ። እነርሱም በቆላ በኩል በስናራ አድርገን ወደ ሀገራችን እንገባለን ሲሉ መለሱለት። በዚህም ግራዝማች ሚካኤል ተስማምቶ ከእነርሱም ወደ ስናር ሱዳን ማለት ነው ሄዱ። ግራዝማቹም ወደ ጎንደር ተመለሰ። ምዕራፍ 35 ስለ አጼ ዮሐንስ ጻድቅነትና ስለተደረገላቸው ተአምራት። ዮሐንስ አንደኛ ከልጅነታቸው ጀምሮ በመንፈሳዊ ትምህርት ስላደጉ እንደ ባለቤታቸው እንደ እቴጌ ሰብለ ወንጌል ጸሎተኛና ልድኃ አዛኝ ነበሩ። በዚህም ምክንያት ሕዝቡ ሁሉ ጻድቁ ዮሐንስ ይላቸው ነበር። ከጸሎት የተረፈውንም የበለጠ ጊዜያቸውን መጽሐፍ በመመልከት ከሊቃውንት ጋር ስለ ቅዱሳት መጻሕፍት በመነጋገር ያሳልፉ ነበር። ከመንግስቱ ቀረጥና ግብር አልበላም ብለው ራሳቸው ሰሌን እየሰሩ ይበሉ ነበረ። ከጉሮሯቸው የተረፈውንም ለድሃ ይሰጡ ነበር ይባላል። ስለ ትዕግስታቸው ብዛት ከዕለታት አንድ ቀን የንስሐ አባታቸውን ከባለቤታቸው ጋር ግንኙነት አድርጎ ቢያገኙት
زم بلو كما عرقوم سايشورو مهرف عرقاس كمتو تيبالان بزيو اللو مكنات صادوكو يوهنس ياغر اجن تاري كيس نبرو بمجر رشان بكتو نبر يالي ناقر لاجوان لزي ماس رجا كزي كتلو يالون يصفال كالفن ياتشو دجاف كمدركو اتقب عند سلمون بحر اسبجتو ببحروم لاي عصا اسربتو كزيهم عصا وست تمرطو يتسرع لقبر كرو نبر እንደዚሁም አንድ ቀን ግብር ገብቶ ከባለቤታቸውና ከነሳ አባታቸው ጋር ተቀምጠው የተጠበሰ አሳ ከማዱ ቀርቦ ሳለ የባለቤታቸውና የነሳ አባታቸውን መፈላለግ አውቀው ሶስታችን እውነት ብንናገር የተጠበሰ አሳ በህያውነት ተነስተው በባህር ውስጥ ይገባ ነበር ብለው ተናገሩ። ከዚህ በኋላ ተገይቱ ቄሱን አግብቼ ብኖር ወዳለሁ አሉ። ቄሱም ተገይና አግብቼ ብቀመጠው ወዳለሁ አሉ። ንጉሱ ግን እቺ ከንቱ ዓለም ንቄ በመንን ወዳለው ብለው ሶስቱም ወነተኛው ነ የምኞታቸው ተናክረው ሲጨርሱ የተጠበሰው አጋሳ ተነስተ ዘሎ ባህር ገባ። ከዛ ዛሬም ጣና ባህር ውስጥ ክንፍ የሌለው የተጠበሰ የሚመስል አሳ በመረብ የተያዘ እንደሆነ ይሄ ጻድቁ ዮሐንስ አሳ ነው እየተባለ ወደ ባህሩ ይመለሱታል እንጂ አይበሉትም ይባላል። ስለዚህ እነኑ ምክንያት በማድረግ የዚያ ጊዜ ባለቅኔ ከዚህ ከጥሎ ያለውን ስላሴ ቅኔ ተቀኘ። አዳው ለጴጥሮስ እምክሊኤ አሳት ወመሐስምስቱ አስፈረዳት ፍት አሰረ ወክሊኤ እምድህረ ተርፉ አጋሳ ኢየሱስ አመ አስገቦሙ ለዘምእት 50 ለመንኖስ ዓለመ እመ ዮሐንስ አሳሳ አዳሁ ቅድመ ይገሳ ድህረ ሞት መልአ ለባህር አስከነ ከርሳ በፈቃዱ ዘተገህሰ አሳ። ትርጓሜው ኢየሱስ ለ5000 ሰው ባጠገበ ጊዜ የጴጥሮስ እጆች ከሁለት አሳና ከአምስት እንጀራ የተረፈውን 12 እንቅብ አነሱ። ዮሐንስ ዓለምን መናቅ በፈለገ ጊዜ ግን እጆቹ ሳይዳስሱት የተነሳ አሳ ባህርን መላት። ያማረኛ ገጣሜ ደግሞ እንዲህ አለ። የደጉ ዮሐንስ ደግነት ቢነሳ ዘሎ ገባ ባህር የተጠበሰ አሳ ዓለምን ቢመኙ ንጉስ ጠርተውት ያ የሞት አሳ ተነሳ ከሞት ጻድቁ ዮሐንስ ዘውድ ይዞ ብቃት ልብ አምላክ ሆነ ደግሞ እንደ ዳዊት። ያ ሰው መነሳት በማሰብ ልጆቿ የሞቱባት ሴት የገጠመችው ልጆች አልቀውብኝ ትንሹ ትልቁ የልጆችን ማለቅ ንጉስ ቢጠይቁ ከሞቱ በኋላ ልጆቼ ካለቁ ያስነሱልኝ ነበር ዮሐንስ ጻድቁ። ይህን ሁሉ መጻፋችን የሀገራችን ታሪክ የሚለውን ለማስረዳት ካልሆነ በስተቀር ተጠብሶ ለመብል ማዕድ ላይ የቀረበ አሳ ነፍስ ዘርቶ ተነስቶ ወደ ባህር መመለሱን ወይም አለመመለሱን ለይተን ለአንባቤ ለማረጋገጥ ደንበኛ መንገድ አናገኘም። ምዕራፍ 36 በተዋህዶና በቅባት ማዕከል የተነሳው ክርክር ስለ ንጉሱ ረፍት። በጻድቁ ዮሐንስ ጊዜ እንደዚሁ የሃይማኖት ክርክር አላቋረጠም ነበር። ንጉሱ የማይወዷቸውን ጳጳስ በአጼ ፋሲል ጊዜ መተው የነበሩትን አቡነ ክርስቶዶሉ ሁለተኛን ወደ እስክንድርያ ልከው አቡነ ሲኖዳን አስመጡ። እጨጌነቱንም ከአባ ዘክርስቶስ ላይ ወስደው ለአባ ሕርያቆስ ሰጧቸው። በዘመናቸውም እንደዚሁ እነዚያ በአባታቸው ጊዜ ያውቁ ከነበሩት ነገዶች ውስጥ የሻንቅላ፣ የሃንጋስ፣ የባንጋ፣ የኦሮሞ፣ የዋጅራት ነገዶች ሸፈቱባቸው። እርሳቸውም በየክፍሉ እንደ ራሲያቸውን ራስ መልካ ክርስቶስ ታሪከ ነገስቱ አንድ ጊዜ በቢትወደድነት ሌላ ጊዜ በራስነት ይጠራቸዋል። ይኸውም የራስ ቢትወደድነት ማዕረግ ለእንደ ራሴ የሚሰጥ ስም መሆኑ በራስ ቢትወደድ ተሰማ ሹመት ይታወቃል። ራስ መልአክ ክርስቶስን የጦር አለቃቸው ብላቴን ጌታ ገብረልዑልን ሹማምቶቻቸውን እነደጃዝማች እንስጣሲዮስን እነደጃዝማች ሎሬንስን እነደጃዝማች ዘማርያምን ልከው እያዋጉ ራሳቸውም እና ቤቶ ዮስጦስን ንፍታውራሪ ወልደ ብሩክን እያስከተሉ ሄደው ነው ከሀገር ወደ ሀገር እየተዘዋወሩ ሲዋጉ ሲያዋጉ ሰንብተው በመጨረሻ ጎንደር ገቡ። ልጃቸው አቤቶን እያሱ ተጣልተው ሸፍተው ነበር። በኋላ ግን ታርቀው ገቡ። በተረፈ አጼ ዮሐንስ አላፍ ሰገድ 15 ዓመት ሲገዙ ከጦርነትና ከሌላ የተረፈውን ጊዜያቸውን በውባቶቻቸውን
እባቶችንና እና ተዋህዶችን በማከራከር ያሳልፉ ነበር ይባላል። አጼ ዘድንግልና ሱሲኒዮስ ለካቶሊኮች አጼ ፋሲልና አብዛኞቹ የኢትዮጵያ ነገስታት ለተዋህዶች ካሮች እና አጼ ኢያሱ አዲያም ሰገድ እና አጼ በካፋ ለጸጋ ልጆች ያደሉ እንደነበረ እንደዚሁ ጻድቁ ዮሐንስ እምነታቸው ቅብአት በመሆኑ ለነርሱ ያደሉ ስለነበረ በሳቸው ዘመነ መንግስት የጎጃም ቅባቶች እንደልባቸው ኖሩ ይባላል። ለዚህም ማስረጃ ዘታየስ ሳህሉ የሚባል የአክሱም ሰው ጎንደር መጥቶ ተምሮ በጣም ሊቅ የነበረ ሃይማኖቱም ተዋህዶ የሆነ ከዕለታት አንድ ቀን ጻድቁ ዮሐንስ በጉባኤ ተቀምጠው ቅባቶችንና ጸጎች የሃይማኖታቸው ባህል ልዩ ሲሆን በቅባት መንፈስ ቅዱስ ከበረ በማለት አንድ ናቸውና አንድ ወገን ተዋህዶች ከሌላ ወገን ሆነው እንዲከራከሩ ተደረገ። በዚህ ጊዜ ዘታየስ ሳህሉ ለተዋህዶች አፈጉባኤ ሆኖ ቆመ። እሱም እንደ ጳውሎስ ፈሊጥ አዋቂ ነበርና ከዋናው ነገር ላይ ደረሰ። ቅባቶችና ጸጎችን ሃይማኖት አንዲት ናት ወይስ ሁለት ናት ብሎ ጠየቃቸው። እነሱም አውቀውበት አንዲት ናት ብለው የእናንተ ሃይማኖታቸው ሁለት ነው ሊለን ነው ሁለት ናት ብንለው ጳውሎስ ሃይማኖት አንዲት ናት ብሏልና በዚህ ሊረታን ነው ብለው የሚሰጡት መልስ ተቸግረው ዝም ቢሉ ንጉሱ ለነሱ አድልተው ይህን ተውና ሌላ የሚገባ ጥያቄ አምጣ አሉት። እሱም ማድላታቸውን አውቀው የሚገባ ጥያቄ እስካመጣ ጠን ይስጡኝ ብሎ መለሰ። ንጉሱም ለዛሬ ሳምንት ብለው ቀጠሯቸውና ወደየቤታቸው ሲመለሱ የጎንደር የከተማው መንገድ ጠባብ ስለሆነ ቅባቶችና ጸጎች በዚሁ መንገድ ሲያልፉ እንደ ዳኛ ማጣት መልካም ነገር የለም። ዛሬ ንጉሱ የእኛ ወገን ባይሆኑ እውነተኛ ዳኛ ቢሆኑ ኖሮ ዘታየስ ሳህሉ አስቀጥቶን ነበር እየተባባሉ ሲጫወቱ ዘታየስ ሳህሉ ከነሰዎቹ በዚሁ መንገድ ሲያልፍ ሰምቶ በነገሩ ስለተበሳጨ በዚያ ሌሊት መጽሐፎቹን አስጭኖ ተማሪዎቹን ይዞ ወደ ገራ ወገራ ደርሶ አደረ። ከዚያም አገሩ አክሱም ገብቶ ተቀመጠ ይባላል። ቢሆንም ሁልጊዜ ካሮች አሸናፊነትና በህዝቡም ዘንድ መሰማት ነበራቸው። በዚያም ወራት የነበረ ባለቅኔ በቅባቶች ላይ ከዚ ቀጥሎ ያለውን ተቀኘ ይባላል። መንበረ ኪሩባዌ እመ በቅባት ወረሰ ፍሬ ከርሲ እጹብ ዘቤተ ድንጋሌ ማርያም ርግብ እስመ ከማሁ ኩሉነ ሱቱፋነ ቅብአት ህዝብ እስፍንተ ይጸውር መንበሩ ለአብ ወእስፍንተ ያገምር ኪሩ። ትርጓሜውም የድንግልና ቤት ርግብ ማርያም ሆይ የማፀንሽ ፍሬ ክርስቶስ የኪሩቤልን ዙፋንነት በመንፈስ ቅዱስ ቅባት ካገኘ በኋላ ሁላችንም በመንፈስ ቅዱስ ተቀብተናል። የአብ ዙፋኑ ስንቱን ይሸከማል? ኪሩብስ ስንቱን ይችላል? ብሎ የቅባቶችን ሃይማኖት ነቅፎ ተቀኘ። ከዚህ በኋላ ንጉሱ ከ1760 እስከ 1674 ዓ ም ረገዝተው ሞቱ። መንግስታቸውም ስምርጥሩ ልጃቸው አዲያም ሰገድ ኢያሱ ያዘው።